በዛሬው የከተራ ባለ አከባበር ላይ ከሰዓታት በኋላ ታቦታት ከየቤተ መቅደሳቸው ወጥተው ጃንሜዳ ወደሚገኘው ባህረ ጥምቀት ያመራሉ። በዚህ መርሃ ግብር ላይ ሃይማኖቱና ባህሉ የሚፈቅደው የተለያዩ ስነ ስርዓቶች ይካሄዳሉ ተብሎም ይጠበቃል። ጃንሜዳ የሚገኘው ባልደረባችን ሰለሞን አለ ኢየሱስ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን እንዴት ዋልህ? እስቲ በዛሬው የከተራ በዓል ታቦታት በሚያድሩበት ጃንሜዳ ምን ምን ሁነቶች ይጠበቃሉ ከሚለው እናሳ። አመሰግናለሁ አንተነህ። ለመላው የኦርቶዶክስ እምነት ተከታዮችና የክርስትና እምነት ተከታዮች በሙሉ እንኳን ለከተራ በዓል አደረሳችሁ። እዚህ ከጃንሜዳ የሚጠበቁ ሁነቶችን በተመለከተ እንግዲህ አንተነህ 7:30 ሲል በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባን ጨምሮ ማለት ነው የሚገኙ አብያተ ክርስቲያናት ደወል ይደወላል። ደወሉን ተከትሎ እንግዲህ ታቦታት ታጅበው ከየቤተ መቅደሳቸው ወጥተው ወደ ታቦት ማደሪያ ወደሞ ወደ ተዘጋጀላቸው የባህረ ጥምቀቱ የሚያመሩ ነው የሚሆነው። በባህረ ጥምቀቱ እና እዚህ ጃንሜዳ በሚገኝበት ስፍራ እስኪደርሱ ድረስ እንግዲህ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ ሊቀ ጳጳሳት ልብሰ ተክህኖ ያደረጉ ሊቃውንት፣ እንደዚሁም ደግሞ የቤተ ክርስቲያን አባቶችና እምነቱና ስርዓቱ የፈቀደላቸው አጠቃላይ ማህበረሰቡ ጀባ ተደርጎላቸው ወደ ጃንሜዳ የሚያመሩ ይሆናል። 9:45 ላይ እዚህ እኔ ከምገኝበት ባህረ ጥምቀቱ ጃንሜዳ ታቦታት ከየቤተ መቅደሳቸው ወጥተው በከፍተኛ አጀብ ይደርሳሉ ተብሎም ይጠበቃል። በእንግዲህ በሂደቱ ያው እንደሚጠበቀው የተለያዩ ሃይማኖታዊ ትውፊታዊና ባህላዊ ስነ ስርዓቶች እየተከወኑባቸው ነው እዚህ ጃንሜዳ ይደርሳሉ ተብሎ የሚጠበቀው። 9:45 ላይ እንግዲህ ሲሆን ብፁዕ ቅዱስ አቡነ መርቆሬዎስ 4ኛ ፓትርያርክ ርእሳነ ሊቃነ ጳጳሳት ዘኢትዮጵያ፣ እንደዚሁም ደግሞ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሳነ ሊቃነ ጳጳሳት ዘኢትዮጵያ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖትና ሌሎችም ሊቀ ጳጳሶችና የሃይማኖቱ አባቶች አጅበዋቸው ታቦታቱን ወደዚህ ወደ ጃንሜዳ ይደርሳሉ ተብሎ ይጠበቃል። እዚህ ከደረሱ በኋላ እንግዲህ ተረኛው የቅድስት ስላሴ ካቴድራል ቤተክርስቲያን ሊቀ ጳጳሳትና የሃይማኖቱ መሪዎች ሃይማኖታዊና ትውፊታዊ የሆኑ ዝማሬዎችን፣ ያሬዳዊ መዝሙሮችን ያቀርቡበታል። እምነቱ በሚፈቅደው ስነ ስርዓት ደግሞ ልዩ ልዩ ዝግጅቶች ይደረጋሉ ተብሎም ነው የሚጠበቀው። አንተነ እንግዲህ የከተራና የጥምቀት በዓልን በተለይ በመንግስታቱ ድርጅት የባህል የሳይንስና የትምህርት ተቋም ዩኔስኮ ለማስመዝገብ በኢትዮጵያ በኩል ብርቱ እንቅስቃሴ እየተደረገ እንደሆነ ይነገራል። በልክ የዛሬ ዓመት በዚህ ጊዜ በኮሎምቢያ በሚደረገው ጠቅላላ ጉባኤ ላይም ኢትዮጵያ ያለችበትን ሁናቴ ይፋ ይደረግላታል ተብሎ ይጠበቃል። ይህን ወካይ ቅርስ ለማስመዝገብ የተለያዩ መረጃ ሰጪ ዶክመንቶችም ወደ መንግስታቱ ድርጅት ተቋም መላካቸውም ይነገራል። እንግዲህ ይሄ የከተራና የጥምቀት በዓል ከሌሎች ሃይማኖታዊ በዓልና ባህ ይሄ የስነ ስርዓቶች የሚለይባቸው የአደባባይ በዓል እንደመሆኑ መጠን በርካታ ኢትዮጵያውያን አንድነታቸውን፣ ፍቅራቸውን፣ ወጋቸውን፣ ስርዓታቸውን፣ መተባበራቸውን ይልቁንም ደግሞ የአንድነታቸው ማህተብ ትስስር የሆነውን ፍቅራቸውን የሚገልጹበት እንደሆነም ይነገራል። ከዚህ እኔ ከምገኝበት ጃንሜዳና አካባቢውም እንግዲህ ታቦታቱንና ታቦታተ ሕጉን አጅበው የሚመጡ ቀሳውስትን፣ ዲያቆናትን፣ ሊቀጳጳሳትንና ሌሎች ጥሪ የተደረገላቸው እንግዶችን ለመቀበልም የተለያዩ ዝግጅቶች እየተደረጉ ይገኛሉ። በሁሉም አካባቢ በሚባል ደረጃ ጃንሜዳ በጣም ሰፊ ነው እንደምታውቀው፣ የተለያዩ ዝግጅቶች እየተደረጉ ድንኳኖች ተተክለው እየተመለከትኩኝ ነው። እንግዲህ ቀደም ብለን የመድረሳችንን ያክል በጃንሜዳና አካባቢው ከፍተኛ የሆነ ዝግጅት እየተደረገ ነው የሚገኘው። እንግዲህ ከኢትዮጵያውያን መተባበር፣ አንድነትና ጉልህ ፍቅርና መተሳሰብ ከሚስተዋሉበት ይሄ የአደባባይ ሃይማኖታዊና ባህላዊ ስነስርዓት ለመታደም ኢትዮጵያውያን ብቻ ሳይሆኑ ዓለም አቀፍ ቱሪስቶች፣ ዲፕሎማቶች መቀመጫቸውን አዲስ አበባ ያደረጉ ትላልቅ ተቋማትም ይህን ክብረ በዓል ይታደሙታል ተብሎ ነው የሚጠበቀው። አንተነህ በጃንሜዳ በሚገኘው በባህረ ጥምቀቱ ታቦታቱ ሲደርሱ ደግሞ የሚኖረውን ልዩ ልዩ ስነ ስርዓቶች ከተለያዩ አዳዲስ መረጃዎች ጋር ይዤ የምመለስ ነው የሚሆነው። ከጃንሜዳ ባህረ ጥምቀቱ ያለኝ መረጃ ይሄን ይመስላል። አንተነህ አመሰግናለሁ። ወደ አንተ ልመለስ። አመሰግናለሁ ሰለሞን ላደረስከን መረጃ ከጃንሜዳ።